ውድ የኤኬቲዩብ ተከታታዮች በመጀመሪያ ለእስልምና እምነት ተከታዮች በሙሉ ኢድ ሙባረክ ማለት ፈልጋለሁ። በመቀጠል እንዴት አድርጋችሁ የኤኬቲዩብ ኦንላይን ሳይት ውስጥ አካውንት እንደምትፈጥሩ በቀላሉ አሳያችኋለሁ። እንግዲህ መጀመሪያ የሚሆነው የኤኬቲዩብ ኦንላይን ሳይት ውስጥ የሚሰጡ ትምህርቶችን ለመከታተል ሳይቱን እንዴት አድርጋችሁ እንደምታገኙ ማወቅ መቻል አለባችሁ። ስለዚህ ጎግልን ትከፍታላችሁ። የፍለፊት የከፈትኩትን ጎግል ትከፍታላችሁ ስልካችሁ ላይ። ከዛ እሱ ላይ ምን ብላችሁ ትጽፋላችሁ? www.aktube okay aktube online ምንም አይነት ስፔስ የለውም aktubeonline.com ብላችሁ ትጽፋላችሁ። እሱን ከጻፋችሁ በኋላ ሰርች የምትለዋን ሄዳችሁ ሰርች ታረጋላችሁ። ፈልግ ይሄንን ሳይት ፈልግ ነው ያላችሁት፣ ከዛ እሱ ይፈልግላችኋል ማለት ነው። ከዛ እዚ ጋር መጀመሪያ ላይ የምታዩት በቢጫ ከርሰር የምትመለከቷትን ጽሁፍ AKTube Online Education የሚለውን እሱን ሄዳችሁ ክሊክ ታረጋላችሁ። ከዛ በቀጥታ ይሄ ይመጣላችኋል። ልክ ይሄ እንደመጣ ሁለተኛው ስቴፕ የሚሆነው ምንድነው? account create ታረጋላችሁ ማለት ነው። አካውንት ክሬት ያደረጋችሁ በቀጥታ መግባት ትችላላችሁ። ነገር ግን አሁን አዲሶች ወደ AKTube Online Education ወደዚህ ወደምትመለከቱት ሳይት ውስጥ በመግባት አሁን English course for intermediate level learners የሚል የእንግሊዘኛ ኮርስ እየሰጠን እንገኛለን። ስለ film script writing course አሁን እንሰጣለን። ኦኬ እና ምንድነው ማድረግ ያለባችሁ? በቀጥታ አካውንት ክሬት ማድረግን ማወቅ መቻል አለባችሁ። አካውንት ክሬት ለማድረግ እዚህ ጋር በቢጫ ከርሰሯ የምታመለክትበት ጋር ጫፍ ላይ ሎጊን የሚለውን ጽሑፍ ሄዳችሁ ክሊክ ታደርጋላችሁ። ክሊክ ስታደርጉ እኔ ጋር አሁን ይሄ የተጻፈ የሚመጣው እኔ አካውንት ክሬት ስላደረኩ ነው የተጻፈ የሚያመጣልኝ። እናንተ ግን ሄዳችሁ ክሊክ ስታደርጉ በቀጥታ የሚያመጣላችሁ ምንድነው? ልክ እንደዚህ ባዶ የሆነ ነገር ያመጣላችኋል ማለት ነው። ከዛ አካውንት ክሬት ለማድረግ ይቺ ሳይን አፕ የምትለዋን ጽሁፍ በኦሬንጅ ከለር ውስጥ የተጻፈችዋን ይቺ ሳይን አፕ የምትለዋን አያችሁ? እሷን ሄዳችሁ ምን ታደርጋላችሁ? ክሊክ ታደርጋላችሁ። የመጀመሪያ አካውንት ልትፈጥሩ ስለሆነ ማለት ነው። ስለዚህ እዚህ ጋር ሬጂስተር ሚል ጽሁፍ ይመጣል። ሬጂስተር ፎር ዚስ ሳይት ኢዝ ኢዚ ጀስት ፊል ዘ ፊልድስ ቢሎው and we will get a new account set up for you in no time ይላችኋል። ከዛ እዚህ ጋር ዩዘርኔም ታስገባላችሁ። አሁን እኔ ስም አብርሃም ስለሆነ ዩዘርኔሜን አብርሃም ወይም ደግሞ አብሪሽ አብርሃም 500 or 600 ብዬ ልሰይመው ይችላልው። ከዛ በኋላ ኢሜል አድራሻ ታስገባላችሁ። ኢሜል አድራሻ የምታስገቡት በጂሜል የፈጠራችሁትን ኢሜል አድራሻ ሊሆን ይችላል፣ በያሆ የፈጠራችሁትን ኢሜል አድራሻ ሊሆን ይችላል። ብቻ እናንተ መልእክት ከጓደኞቻችሁ የምትቀበሉበትን፣ ከቤተሰቦቻችሁ መልእክት የምትቀበሉበትን፣ ከሌላ ካምፓኒዎች አንዳንድ መልእክት የምትቀበሉበትን ኢሜል አድራሻ ታስገባላችሁ ማለት ነው። ስለዚህ የኔን ኢሜል አድራሻ ላስገባ። Abraham Samuel 02 okay at gmail.com አንዳንዶቻችሁ በትክክል @gmail.com ብላችሁ አታስገቡም፣ ወይም ደግሞ ኢሜል አድራሻችሁን በትክክል ያላስገባችሁ ትኖራላችሁ። ኢሜል አድራሻችሁን በትክክል ካላስገባችሁ በትክክል ቬሪፋይ ለማድረግ በኋላ ስትፈልጉ አይመጣላችሁ ማለት ነው። ስለዚህ አሁን በጥንቃቄ ኢሜል አድራሻችሁን ታስገባላችሁ። ከዛ በሁለተኛ ደረጃ የሚመጣው ምንድነው? ፓስወርድ ማስገባት ነው። ፓስወርዳችሁን አዲስ ፓስወርድ ለዚህ ሳይት የሚያገለግል እዚህ ሳይት ውስጥ ትምህርት ለመማር ስትፈልጉ የምትጠቀሙበትን የማትረሱትን አዲስ ፓስወርድ ታስገባላችሁ ማለት ነው። ስለዚህ እኔ አዲስ ፓስወርድ አስገባለሁ። ኦኬ አዲስ ፓስወርድ አስገባለሁ። ከዛ ቀጥሎ አያችሁ በቢጫ ከርሰር ምን ይለኛል? ፓስወርዱን ኮንፊርም አድርግ ወይም ደግሞ ደግም አስገባ ይለኛል። ደግም ያስገባለሁ። ኦኬ ዘን አካውንት ዲቴሉ በዚህ አይነት ሁኔታ ከገባ በኋላ የሚቀጥለው ነገር ምንድነው? ፕሮፋይል ዲቴል የሚል ይመጣል። ከዛ ምንድነው የምታደርጉት? ኢንተር
your name መጀመሪያ ስማችሁን ታስገባላችሁ። ኦኬ ትክክለኛ ስማችሁን ነው ማስገባት መቻል ያለባችሁ። እኔ የመጀመሪያ ስሜን ትክክለኛውን አስገባና የሚቀጥለውን ሌላ ስም አስገባለሁ። ምክንያቱም ብዙን ጊዜ ስለተመዘገብኩ ትክክለኛ ያባት ስሜን አላስገባም። እናንተ ግን ያባት ስማችሁንና የራሳችሁን ስም ታስገባላችሁ። ከዛ ፎን ስልክ ቁጥራችሁን በትክክል ማስገባት አለባችሁ። ስልክ ቁጥራችሁ ኢትዮጵያ ውስጥ ሆናችሁ የምትመዘገቡ የኢትዮጵያ ስልክን ማስገባት አለባችሁ። ሌላ ዓለም ውስጥ ሆናችሁ ደግሞ የምትመዘገቡ ያላችሁበትን አገር ስልክ ማስገባት ይኖርባችኋል ማለት ነው። ከዛ ሳይን አፕ አስ አያችሁ እዚህ ጋር በቢጫ ከርሰር። አንዳንዶቻችሁ ኢንስትራክተር ብላችሁ ሳይን አፕ ያደረጋችሁ አላችሁ፣ አንዳንዶቻችሁ ስቱደንት ብላችሁ። ነገር ግን እናንተ አሁን ሳይን አፕ የምታደርጉት ስቱደንት በምትሏ ነው። ከዛ እንደገና ቼክ ታረጋላችሁ። እንደገና ማጣራት ቼክ ማድረግ አስፈላጊ ነው። ዩዘር ኔም ገብቷል፣ ኢሜል አድሬስ ገብቷል፣ ፓስወርድ ገብቷል። አሁንም ፓስወርዱን ኮንፊርም አድርጋችኋል። እንደገና ስማችሁ ገብቷል፣ ስልክ ቁጥራችሁ ገብቷል። ከዛ የሚቀጥለው ምንድነው? ኮምፕሊት ሳይን አፕ። ይቺን ከርሰሯ ቢጫ የምታመለክትበትን ሄዳችሁ ክሊክ ታረጋላችሁ ማለት ነው። ልክ አሁን እዚህ ጋር ስትደርሱ በትክክል ከሞላችሁ እንደዚህ አይነት መልእክት ይመጣላችኋል። አክቲቬት ዩር አካውንት፣ አካውንትህን አክቲቬት አድርግ ይላል። አሁን ብዙዎቻችሁ ልክ እዚህ ስቴፕ ላይ ስትደርሱ ምንድነው የምታደርጉት? ትተውታላችሁ። አሁን አንድ ስቴፕ አለች ከዚህ ቀጥሎ። ቅድም ኢሜል ያስገባሁትን ኦኬ፣ እዛ ኢሜል አድራሻ ውስጥ በመሄድ አካውንቴን አክቲቬት ማድረግ መቻል አለብኝ ማለት ነው። ስለዚህ ምንድነው የማደርገው? በቀጥታ ኢሜል አድራሻዬን እከፍታለሁ ማለት ነው። አካውንቴን አክቲቬት ለማድረግ ኢሜል አድራሻዬን እከፍታለሁ። ኢሜል አድራሻችሁ ውስጥ በትክክል አያችሁ፣ ኢሜል አድራሻዬን እየከፈትኩ ነው። እዚህ ውስጥ መልእክት ይላክላችኋል፣ አካውንታችሁን አክቲቬት አድርጉ የሚል መልእክት ይላክላችኋል። የዛን ጊዜ ሄዳችሁ አክቲቬት ታደርጋላችሁ። አያችሁ፣ እኔ አሁን ተልኮልኛል። ምን የሚል መልእክት ተልኮልኛል? ይኸውላችሁ በስተቀኝ በኩል የምትመለከቱት ምን ይላል? ወርድፕሬስ ኤኬቲዩብ ኦኬ፣ አያችሁ እዚህ ጋር ወርድፕሬስ ኤኬቲዩብ ኦንላይን ኤጁኬሽን የሚል ይችን አካውንት አክቲቬት ማድረግ አለብኝ ማለት ነው። ስለዚህ እሱን ክሊክ ታደርጋላችሁ። ምንም የምታደርጉት ነገር የለም፣ ሄዳችሁ ትከፍቱታላችሁ። እሱን ስትከፍቱት በቃ ይቺ ሊንክ አለች፣ ይቺን ሊንክ ነው ሄዳችሁ ክሊክ ታደርጋላችሁ፣ አክቲቬት እንዲሆን ማለት ነው። አሁን ክሊክ ስታደርጉ አካውንታችሁ አክቲቬት ይሆናል። ከዛ እንዴት እንደምትገቡ ደግሞ እናያለን። ከዛ አካውንታችሁ አክቲቬት ይሆናል። አካውንታችሁ አክቲቬት ሲሆን በቀጥታ ልክ እንደዚህ ያለ አካውንት ይመጣላችኋል ማለት ነው። ይህን እዚህ ጋር ክሊክ በማድረግ ፎቶግራፍ ማስገባት ትችላላችሁ። ፎቶግራፍ ያላስገባችሁ ልጆች ፎቶግራፍ እንድታስገቡ እጠይቃችኋለሁ። ኦኬ፣ በትክክል ኮርሱን የምትከታተሉት በትክክል ራሳችሁን አይደንቲቲያችሁን መገለጽ ስላለበት ፎቶግራፋችሁን ታስገባላችሁ። ከዛ አካውንታችሁ አያችሁ፣ ክሊክ ሳደርጋት እዚህ ጫፍ ጋር እኔ አካውንት ክሬት ያደረግኩት ስም ይመጣልኛል። ዘን ሎግ አውት ልበለውና እንደገና ሎጊን ብዬ ደግሞ አሳያችኋለሁ። አሁን እንግዲህ ኮርሱን ለመከታተል በምትፈልጉበት ታይም ምዝገባችሁን ጨርሳችሁ የሚያስፈልጉ ነገሮችን በሙሉ አጠናቃችሁ ስትጨርሱ ሎጊን እንደገና ትገባላችሁ ማለት ነው። አሁን ምዝገባውን ጨርሳችኋል፣ የመጨረሻ ስቴፕ ላይ ደርሳችኋል። ፎቶግራፍ አፕሎድ ማድረግ ካለባችሁ አፕሎድ አድርጋችኋል። ለማድረግ ደግሞ እንደገና መግባት ካለባችሁ ስትመዘገቡ የተጠቀማችሁትን ኢሜይል አድሬስ ትጠቀማላችሁ። ኦኬ አብርሃም ኦኬ አብርሃም አብርሃም ሳሙኤል አብርሃም ሳሙኤል 02@gmail.com አያችሁ፣ በትክክል ነው የማስገባው @gmail.com። @gmail ብላችሁ ብትተውት ሲስተሙ በትክክል አይቀበላችሁም። ከዛ ፓስወርድ አስገባ ይለኛል። ስትመዘገቡ የአስገባችሁትን ፓስወርድ ታስገባላችሁ ማለት ነው። ከዛ አሁን እንግዲህ ልገባ ነው። ይቺን ነው ኦኬ፣ ሎጊን የምትለዋን ይቺ ከርሰሯ ቢጫ የምታመለክተዋን እሷን ሄዳችሁ ክሊክ ታደርጋላችሁ። ዴን ገባሁኝ። አያችሁ መግባት የሚታወቀው ይኸውላችሁ፣ እዚህ ጋር
አካውንቱ ፎቶግራፋውን ብታስገቡ እዚህ ጋር የራሳችሁን ፎቶግራፍ ያስገባል ማለት ነው። ከዛ በኋላ ኮርሶቹን እየመረጣችሁ መውሰድ ትችላላችሁ ማለት ነው። እንግዲህ አካውንት ክሬት ማድረግ ማለት ይህንን ይመስላል። አካውንት ክሬት ለማድረግ ከተቸገራችሁና መረጃ የምትፈልጉ ከሆነ የኤኬቲዩብ ስልክ ቁጥርን በመጠቀም ከታች አስቀምጥላችኋለሁ። እሱን በመጠቀም በዋትስአፕ በመደወል በሜሴንጀር በመደወል ቀጥታም በመደወል ተመዝግባችሁ ክላሱን መከታተል የምትችሉ ይሆናል። በዚህ አይነት ሁኔታ አካውንቱን ክሬት ማድረግ ትችላላችሁ። ለበለጠ መረጃ ግር የሚላችሁ ነገር ካለ ስልክ በመደወል ልታናግሩን ትችላላችሁ። መልካም ጊዜ። ቻው።